ሰላም እንዴት ናችሁ ወገኖቼ? እኔ በጣም ደህና ነኝ። ሁላችሁም በእያላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁ። ዛሬ የተለያዩ አልባሳት፣ ጫማዎች፣ ቦርሳዎች በአጠቃላይ በተለኛ ሴቶች ደስ የሚሉ ነገሮች አሉ አይደል? ስንገዛ የምናደርጋቸው ስህተቶች አሉና ከእነሱ ለመዳን በተለይ ከጸጸት ለመዳን ገንዘባችንን ለመቆጠብ ጊዜያችንን ለመቆጠብ ሁሌም ደስ እንዲለን ሁሌም እንዲያምርብንም ጭምር መወሰን ያለብን ራሳችንን መጠየቅ ያለብን 5 መሰረታዊ ጥያቄዎች አሉ። እኔ እነዚህን ጥያቄዎች ራሴን ጠይቄ መመለስ ስጀምር ህይወቴ ላይ በጣም ብዙ ለውጥ አይቻለሁ። ካለባበስ ጋር በተገናኘ ከብዙ አሁን እንዳልኳችሁ ከገንዘብ ቁጠባ ጋር በተገናኘ ከስሜቴ ጋር በተገናኘ በአጠቃላይ በእርግጠኝነት ብዙዎቻችሁን ይጠቅማችኋል። በተለይ ደግሞ ልጆች ካላችሁ ይሄ ብዙ ጊዜያችሁን ከልጅ ጋር የምታሳልፍ ከሆነ ለሾፒንግ ወይም ለአለባበሳችሁ ብዙ ጊዜ የማይኖራችሁ ሊሆን ይችላል፣ ወይም ደግሞ ትኩረታችሁን የሚሰርቁ ብዙ ነገሮች ስላሉ በዚህ ጊዜ ልጆች በማሳደግ ጊዜ ውስጥ ብዙ ከመስመራችን እንወጣለን። ያለፉት ቪዲዮዎች ላይ ብዙ እህቶች አስተያየት ሰጥታችሁኛል እና ከዚህ ለመውጣት ለእኔ በተለይ የጠቀሙኝን የረዱኝን ስቲል አሁን የራሱ እየረዱኝ ያሉ ነገሮችን ነጥቦችን ነው የማጋራችሁ። በእርግጠኝነት ይጠቅማችኋል። የትም እንዳትሄዱ አብራችሁን ቆዩ። ወደ ነጥቤ ከመግባቴ በፊት አዲስ ከሆናችሁ ለቻናሌ እንኳን ደህና መጣችሁ። ሰብስክራይብ ያደረጋችሁ የደወል ምልክቱን እየተጫናችሁ ቤተሰብ ሁኑ። ወደ ዋናው ጉዳይ እመለሳለሁ። የመጀመሪያው ነጥብ አንድ ነገር ለመግዛት ስፈልግ በተለይ አልባሳት ነው አዘውትረን የምንገዛውና ጫማ እነዚህን መሰረታዊ የሚባሉ ነገሮች ለመግዛት ስወጣ ለእኔም ሆነ ለልጆቼ የምጠይቀው የመጀመሪያው ወሳኝ ጥያቄ ይሄ ነገር መሰረታዊ ነገር ነው፣ አስፈላጊ ነገር ነው ወይንስ ደስ ስላለኝ ነው? ብዙ ጊዜ ለልጆቻችን መሰረታዊ ነገሮችን ነው የምንገዛው። ዝም ብለን ደስ ስላለን የመግዛት እድላችን ጠባብ ነው። ግን ለራሳችን የምንገዛቸው ነገሮች ግን ብዙ ጊዜ ደስ ስላሉ ሊሆን ይችላል። ምክንያቱም ልጆች ስለሚያድጉ ቤዚክ ነገር ነው የሚያስፈልጋቸው። አሁን የዛሬው ቪዲዮ በአብዛኛው የእኛ ነገሮች ላይ ስለሚያተኩሩ፣ ግን ለልጆቻችሁም በምትገዙ ሰዓት ይህን አፕላይ ልታደርጉ ትችላላችሁ፣ ይህን መመሪያ። ስለዚህ አንድ ነገር አንስታችሁ ልትገዙ ስትሉ ልብስ ሊሆን ይችላል፣ ጫማ፣ ቦርሳ፣ ዋሬቨር አንስቼ ልገዛ ስል መጀመሪያ የምጠይቀው ጥያቄ ራሴን ይሄ ነገር መሰረታዊ ነው አስፈላጊ ነገር ነው ወይንስ ደስ ስላለኝ ነው የምገዛው? ደስ ስላለኝ ብቻ ነው ወይስ በጣም ለህይወቴ አስፈላጊ ነው ወይ ይሄ ቤዚክ ነው ወይ የሚለውን ጥያቄ መመለስ አለብኝ። ምክንያቱም እንዳልኳችሁ ገበያ ላይ በየማስታወቂያው በየምኑ ሰው ላይም አይተን ደስ የሚሉን ብዙ ነገሮች አሉ። እውነት ለመናገር ሁሉም ነገሮች ስናያቸው ደስ ይሉናል፣ ግን አምጥተናቸው ላንጠቀምባቸው እንችላለን። መሰረታዊ ካልሆነ ደግሞ ከመጣናቸው በኋላ ሌላ ብስጭት ነው የሚተርፈን፣ ገንዘባችንን ማባከን የሚሆንብን ስናየው ወይም ደግሞ ስንለብሰው ላያምርብን ይችላል፣ መሰረታዊ ነው ብለን አምነንበት ካልገዛን። ስለዚህ ይህን ጥያቄ ለራሳችን ሁሌ መመለስ አለብን። እኔ እነዚህን ጥያቄዎች ይህን ጥያቄ በመለስኩ ቁጥር ሁሌም ደስተኛ ሆናለሁ በገዛው እቃ። ስለዚህ የምገዛው ነገር መሰረታዊ እንዲሆን እፈልጋለሁ። በጣም አስፈላጊ የሆነ ነገር መሆን አለበት። ዝም ብሎ ደስ ያለኝን ነገር አልገዛም። ነጥብ አንድ ነው። ሁለተኛ ነጥብ የምገዛው ነገር ያምራል ወይ? ልብስ ሊሆን ይችላል፣ ጫማ ሊሆን ይችላል፣ ቦርሳ ሊሆን ይችላል ብያቸዋለሁ። ይሄ የምገዛው ልብስ ለምሳሌ ይሄን ልብስ አነሳሁት። ይህን ልብስ ሳነሳው ቅድም ያልኳችሁ መሰረታዊ ነው የሚለውን ጥያቄ መልሻለሁ። ከዛ በኋላ ይዤው ልብሱን ይሄ ልብስ ያምርብኛል ወይ? እኔ ላይ ያምራል ስለብሰው በቃ ደስ ይለኛል ወይ? እኔ ሰው ሲያየኝ አይደለም፣ ወሬቨር ሰዎች የሚሰማቸው ነገር እኔን ሲያዩ እሱ ምትል ቦታ የለውም። እኔ ግን ስለብሰው ላይ ላይ ወይም ጫማ ሊሆን ይችላል፣ ቦርሳ ሊሆን ይችላል እንዳልኳችሁ ብቻ ምንም ይሁን ያምራሉ ወይ? ውበት አለው ወይ? ለእኔ ደስ የሚል ስሜት ይፈጥራሉ ወይ? እሱ በጣም መዘለል የሌለበት ሁለተኛ ነጥብ ነው። እሱን እንግዲህ ከከለር አንጻር ሊሆን ይችላል፣ ከዲዛይን አንጻር ሊሆን ይችላል፣ ከብዙ ነገር አንጻር የራሳችንን ጥያቄዎች ጠይቀን ነው ያምራሉ ወይ የሚለውን ምን መልሰው። የጨርቅ ምርጫችን አለ፣ የከለር ምርጫችን አለ፣ የፓተርን ምርጫችን አለ። እዛ ውስጥ ዲቴል አልገባም፣ ግን በዚከሊ ያምራሉ ወይ? ቆንጆ ነው ወይ? ስለብሰው ሳረገው እላይሌ አምሮብኛል ወይ? ውበት ሰጥቶኛል ወይ? ምክንያቱም የማያምርብንን ነገር ዝም ብለን መሸመት የለብንም። እኔ በፊት ልጆቼ ትንሽ በነበሩ ጊዜ ብዙ ጊዜ የማየው ምቾቴን ብቻ ነበር የማየው፣ ምቾት ይሰማኝ እንጂ ብዙ ለውበቱ አልጨነቅም ነበር። እና ከጊዜዎች በኋላ ወዲያው ይሰለቸኛል ያ እቃ። ለምንድን ነው ልጆቼን እያሳደግኩም የምለብሰው ልብስ ለምቾት ያለውም ሆኖ ግን የሚያምርም መሆን ይችል ነበር ይችላል። እና እሱን ማሰብ የጀመርኩት ዘግቼ ነው። እና
ወይናት ልጆች ያጫወትንም እኮ ምን ለብሰው ልብስ ዋጋው ቀነስ ያለ ሊሆን ይችላል። ምንም ችግር የለውም። ምቾት ያለው ሊሆን ይችላል። ብዙ ስታይል ላይኖረው ይችላል። ግን ስታይል ብዙ የሌለውም ነገር ቢሆን ግን የሚያምርብንን መምረጥ መቻል አለብን። ከዚህ ቀደም ቪዲዮ ሰርቼላችኋለሁ ሳይዝ ምናምን ቸገር ስለነበረ ጀስት በቃ የሚመቸኝ ነገር ብቻ ፒክ አድርጌ መጣ ነበር። ስለዚህ የሚያምርብን መሆን አለበት የግድ ማለት ነው። ምንም አይነት ሲሆን ስታይሉ ግን ስንለብሰው በላያችን የሚያምር መሆን አለበት። ሶስተኛ ማቴሪያሉ ጥሩ ነው ወይ? ማቴሪያሉ ጥሩነቱን እንግዲህ እንደየሰው ምርጫ የተለያየ ሊሆን ይችላል። አንዳንድ ሰው ፖሊስተር ሊመርጥ ይችላል። አንዳንድ ሰው ኮተን ብቻ ሊመርጥ ይችላል። አንዳንድ ሰው ላይለን ሊሆን ይችላል የሚመርጠው። እኔ የኔ ምርጫ ግን በተቻለኝ አቅም ናቹራል ማቴሪያል የሆኑ ነገሮች ቢሆኑ መርጣለሁ። ኮተን፣ ላይለን። ሲልክ ውድ ነው እንጂ ሀር ማለት ነው። ከተቻለ ሀርም ቢገኝ ጥሩ ነው፣ አይጠላም አይደል? ሞዳል እና ቪስኮሴ፣ እነዚህ የተለመዱ ውል አለ ደግሞ ከበግና ከተለያየ እንስሳት ጸጉር የሚዘጋጅ ማለት ነው። እንደየልብሱ አይነት፣ እንደየልብሱ ወቅት፣ እንደ ሲዝኑ ማቴሪያሎቹ ይለያያሉ። አብዛኛውን ጊዜ ግን አሁን ገበያ ላይ ያሉ ማቴሪያሎች ሚክስር ናቸው። ፖሊስተር፣ አክሬሊክ አሉ፣ ሌሎችም የተለያዩ ሲንተቲክ ማቴሪያሎች፣ አርቲፊሻል ማቴሪያሎች አሉ እና እነዚህን በተቻለኝ አቅም እነዚህን ሲንተቲኮቹን ላለመጠቀም ላለመግዛት እሞክራለሁ። ስለዚህ ሁልጊዜም ልብስ ስገዛ ለምሳሌ ይሄ የለበስኩት ሹራብ ይሁ ሳምዌር ባጅ አለው። ሶ ላሳያችሁ። አይ ቲንክ ይሄውና እኔ ብዙ ጊዜ ባጆችን አልቆርጥም። ቢያንስ አንደኛውን ባጅ አስቀረዋለሁኝ። ሁሌም ለማጠብ ያለው መመሪያ እዚህ ላይ ስለሆነ የጨርቁ አይነት ና የሚጠቀመጠው እዚህ ስለሆነ በተቻለኝ አቅም ይሄን ቆርጬ አልጥልም፣ ግድ ካልሆነብኝ በስተቀር። ስለዚህ እዚህ ጋር ለምሳሌ የአሰጣጠም መመሪያው አለ። ከዛ በላይ ወይም ደግሞ በታች ከአሰጣጠም መመሪያው ስር ተጽፏል። ለምሳሌ ይኸው 70% ቪስኮሴ ነው ይላል። ቪስኮሴ ናቹራል ማቴሪያል ነው፣ ግን ኢት ዲፔንድስ ኦን እንዲህ ሲመረት አንዳንድ ጊዜ ሲንተቲክ በሆነ ወይ ሊያመርቱት ይችላሉ፣ ግን ናቹራል ማቴሪያል ተጠቅመው ማለት ነው። ግን ናቹራል ነው። ቤዚካሊ የሚሰራው ከተክሎች የሚሰራ ክር ነው ቪስኮሴ 70%። 30% ደግሞ ምንድን ነው ፖሊያሜድ ይላል። ፖሊያሜድ ይላል 30%። ያው ፖሊስተር ዘር ነው። አክቹዋሊ ፖሊስተር፣ ፖሊያሜድ እና አክሪሊክ ፖሊ አክሪሊክ ወይም አክሪሊክ እነዚህ ተመሳሳይነት ያላቸው የሲንተቲክ ማቴሪያሎች ናቸው እና እዚህ ላይም 30% ነው። ይሄ የዊንተር ማቴሪያል ነው ወይም ደግሞ ለፎል፣ ለስፕሪንግ፣ ለዊንተር ለቀዝቃዛ አይነት አየር የሚለበስ አይነት ልብስ ነው፣ ሹራብ ስለሆነ ማለት ነው። ሶ ሞስትሊ የዊንተር ማቴሪያሎች በተወሰነ መልኩም ቢሆን ፖሊስተር አላቸው። አብዛኛዎቹ እንደውም ፖሊስተር ናቸው። ሶ የኔ መመሪያ ምንድን ነው ማቴሪያሉን ሳይ አትሊስት 40% ፖሊስተር፣ ኮተን፣ ላይለን ወይም ሌላ አይነት የተፈጥሮ ማቴሪያል የሆነ ፋይበር ወይም ክር ሊሆን ይገባል፣ የተመረቱበት ማቴሪያሉ ማለት ነው። ከዛ የተዘጋጀ መሆን አለበት ብዬ አምናለሁ እና በተቻለኝ አቅም እኔ አክሪሊክ አይስማማኝም ለገላዬ እና ውል ወይም ደግሞ የበግ ጸጉር ሲበዛ አልችልም። ስለዚህ እነዚህ ነገሮች ላይ እጠነቀቃለሁ። ፖሊስተር ሙሉ በሙሉ ፖሊስተር እንዲሆን አልፈልግም። እንዳልኳችሁ አትሊስት 40% ተፈጥሯዊ ማቴሪያል ከሆነ 60% ወይም ደግሞ 50% አካባቢ ፖሊስተር ሆኖ በሆነ ኢላስታንት ወይም ደግሞ ላስቲሲቲ ያለው ማቴሪያል ሊጠቀሙ ይችላሉ። የቀረውን እነዚህ ነገሮች ተደርገው የተሰሩ ልብሶች ኦኬ ፋይን ብዬ መገዛቸው ናቸው። ምክንያቱም አብዛኛው አሁን የቴክስታይል ኢንዱስትሪ ላይ ያለው የምርት አቅርቦት በዚህ ላይ የተመሰረተ ስለሆነ ማለት ነው። ያው ምንም ማድረግ የማንችለው ነገር ስለሆነ ስ ደግሞ እነዚህ ሲንተቲክ ማቴሪያሎች ወይም በተለይ ፖሊስተር ጨርቅ ውስጥ ሚክስር ሲሆን ሲቀላቀል ብዙ ጊዜ ለመተኮስ ምናምን ብዙ አያስቸግርም። በቀላሉ ወደ ነበረበት ሽፕ ይመለሳል። ከኮተን እና ከላይለን ለምሳሌ በተሻለ ሲልክ ራሱ የመጨማደድ እንትኑ በጣም ከፍተኛ ነው። ሰው ስለዚህ የተቻላቸው አቅም እነዚህ ፖሊስተር ማቴሪያሎች ወደ ጨርቆች ውስጥ ቀላቅለው የማምረት ነገር አለ። እዚህ ቴክስታይል ኢንዱስትሪ ላይ እንደዛ ነው አሁን ሰዓት ያለው። ምክንያቱም ሞር ሲታይ ውበት ስለሚሰጠው የፖሊስተሩ ማቴሪያል ሰው ኤቭሪዌር ፖሊስተር አለ። ሙሉ በሙሉ ማስወገድ አንችልም አንለስ በጣም ሀይ የሚባሉ ዲዛይነር የሚባሉ አይተሞች ጋር ካልሄድን በስተቀር ስቲል ዲዛይነር አይተሞችም በአብዛኛው ፖሊስተር የሚጠቀሙት። ሶ ምንም ማድረግ አንችልም፣ መሸሽ አንችልም። ግን አትሊስት ናቹራል ማቴሪያል ሚክስድ የሆነ መሆኑን አይቼ እገዛለሁ። ማቴሪያሉን በጣም ተጠንቅቄ ነው የምገዛው። የፈለገ ቅናሽ ቢሆን የፈለገ
ዋጋው ተቀንሶ በነፃ እንኳን ቢሰጡኝ ባጁን ገልብጬ ሳላነብ ከምንድን የተዘጋጀው ብዬ ሳላይ በፍጹም አልገዛም። እና ይሄንን ቼክ አድርጉ። የምትፈልጉ ከሆነ ሊስቶቹን አስገባላችኋለሁ። ናቹራል ማቴሪያል የሚባሉትን ኮተን፣ ጥጥ ማለት ነው፣ ላይለን፣ እሱም ከተፈጥሮ ማቴሪያል የሚዘጋጀው፣ ቪስኮዜ፣ ሞዳል እና ሲልክ። ሲልክ ደግሞ ሀር ማለት ነው። እነዚህ ናቹራል የሚባሉ ማቴሪያሎች ናቸው። ውልና የውል ዘሮች ደግሞ አሉ። የበግ ጸጉርና ከምንድን የሚባል ደግሞ አንድ ግመል የሚመስል እንስሳ አለ። የግመልም ጸጉር አክቹዋሊ ጥቅም ላይ ይውላል። ከተለያዩ የጸጉር የሚዘጋጅ ውል ደግሞ አለ። ከተለያዩ አይነት ጸጉር የሚዘጋጅ ፐርካ የሚባለው፣ ፐርካ ከጸጉር የሚዘጋጅ ነው። ስለዚህ እነዚህ ሁለቱ ነገሮች ተፈጥሯዊ የክር ውጤቶች ናቸው ማለት ነው። ለምሳሌ ጃኬት፣ የዊንተር ልብሶች ደግሞ ስንገዛ ዳውንን ወይም ደግሞ የዚህ ጸጉር እሱ የሚሞላበት አለ፣ ፖሊስተር የሚሞላበት አለ። እሱ ራሱን የቻለ ሌላ የተፈጥሯዊ የቡልኮ ጃኬት አዘገጃጀት ዘዴ ነው ማለት ነው። ምናልባት እሱን ደግሞ በዊንተር እቃዎች ውስጥ አካትቼ በደንብ ላስረዳችሁ ሞክራለሁ። ለማንኛውም ስለዚህ ማቴሪያሉ በጣም ተጠንቅቄ ባጁን አንብቤ ገዛለሁ ማለት ነው። ስለዚህ እንደዚህ ብታደርጉ በጣም ብዙ ገንዘባችሁን፣ ጉልበታችሁን፣ ነርባችሁን፣ መበሳጨታችሁን ራሱ ይቆጥብላችኋል። ከብዙ ብስጭት ያድናችኋል፣ ከብዙ ቁጭት ያድናችኋል። አራተኛው ይሄ እንኳን ብዙ ሰዎች የግድም ቼክ የምታደርጉት ይመስለኛል፣ ልብ የምትሉት ይመስለኛል። አራተኛው በትክክል ፊት የሆነ ማቴሪያል መሆን አለበት። እኔ ላይ ፊት የሆነ ማቴሪያል ስንል ብዙ ጊዜ እኛ ሀገር የተለመደው ይሄ ጥብቅ ያለ ልብስ፣ በተለይ ወጣቱ አካባቢ ያለው አስተሳሰብ በጣም ይሄ በጣም ጥብቅ ማለት ነገር ልብስ፣ እሱ ይመስለናል ፊትድ መሆኑ በሰውነታችን ልካችን መሆኑን የምናረጋግጠው ጥብቅ በማለቱ ይመስለናል። አይደለም፣ ከልክ በላይም ጥብቅ ሲል ልካችን አይደለም፣ ጠቦናል ማለት ነው። ከልክ በላይም ሲንዘላዘል ልክ አይደለም። ስለዚህ እሱ እንደ ልብሱ አይነት ነው። ለምሳሌ ስትራክቸርድ የሆነ ልብሶች አሉ። ደረቅ ጨርቅ ከሆነ ቴለር ፊትድ ከሆነ ወይም ደግሞ ስፌቱ ጨርቁ ደረቅ ከሆነ በትክክል በሰውነታችን ሼፕ ልክ የተሰፋ ከሆነ እንደ ልብሱ ፓተርን፣ እንደ ልብሱ ዲዛይን ፊት መሆን ይገባዋል። ሳይበዛም ሳይጣበቅም ማለት ነው። እንደዚህ ደግሞ ስትሬች የሚያደርጉ ጨርቆች ደግሞ ከሆኑ ለምሳሌ ይሄን ላሳያችሁ እችላለሁ። እንደምትመለከቱት አሁን እዚህ ጋር ልኬ ነው ለጠጥ አድርጌዋለሁ፣ ግን ኦቨር ተለጥጦ በዚህ ልክ መሆን የለበትም ማለት ነው። ሶ እላያችን ለቀቅ ብሎ በጣም ሳይንዘላዘል እንደምታዩት በጣም ጨርቁም ሳይወጠር በትክክል ፕሮፖርሽኑን ጠብቆ እላያችን ልክክ ማለት አለበት። ምክንያቱም የውበቱ ምንጭ አንድ ልብስ ከለሩ ምናምን ዲዛይኑ ብቻ አይደለም፣ ማቴሪያሉ ብቻ አይደለም። በትክክል እላያችን ልክክ ካለ ውበቱ ይጨምራል። እሱ በጣም አስፈላጊ ነገር ነው። አንዳንድ ጊዜ እቃ ስገዛ፣ በተለይ ጃኬቶች፣ ኮት ምናምን ስገዛ ለሹራብ የሚሆን ቦታ እያልኩኝ ኦቨር አስተረፍ ነበር። በጣም ስለሚበርደኝ ወፋፍራም ሹራብ ከስር በጣም ስለምለብስ ማለት ነው። ግን ትክክል አይደለም። እሱም ራሱን የቻለ ሌላ አማራጭ አለው። በትክክል ላይሌ ልክክ ብሎ የምለብሰው ልብስ መሆን አለበት። ሰውነቴ ሊጨምር ይችላል ብሎ ኤክስትራ የሆነ ሳይዝ መግዛትም አያስፈልግም። ሰውነታችንን እኛ በያዝነው ልክ ነው የሚሆነው እና ልብሳችንንም በልክ ስናደርግ ልካችን የሆነ ልብስን ስንገዛ ሰውነታችንን በዛ ልክ እንዲቆይ እናደርጋለን ማለት ነው። በጣም የተጣበቀ ልብስን መግዛት አያስፈልግም ማለት ነው። ምክንያቱም ከጥንቅቅ ጊዜ በኋላ ወይም በልጥን ስንጠግብ ያልሆነ ቅርጽ ሊሰጠን ስለሚችል መጠንቀቅ ያስፈልጋል። ስለዚህ ሰውነታችን ላይ በትክክል ልክክ ማለቱ በጣም አስፈላጊ ነጥብ ነው። አምስተኛ፣ ይሄ ብዙ ጊዜ በተለይ ወጣት ስንሆን የምንሰራው ስህተት ነው። እኔ ምናልባት የዛሬ 10 ዓመት 15 ዓመት ብጠየቅ እንደዚህ ላላስብ እችላለሁ። እውነትም ደግሞ አላስብ ነበረ። ቤዚካሊ በተፈጥሮ የምወዳቸው ነገሮች እንዳሉ ቢሆንም ግን ፋሽንን ስናስብ ወቅታዊ ነገር ነው የምናስበው፣ ሲዝናል የሆነ ነገር ነው የምናስበው። የሴቶች ፋሽን በጣም አስቸጋሪ ነው። በአመት 4 ጊዜ ነው የሚወጣው የሴት ፋሽን። ይቀየራል፣ ከለሩ ይቀየራል፣ ዲዛይኑ ይቀየራል፣ የማቴሪያሎች ይቀየራሉ። ሰው በዚህ የፈጣን የፋሽን ወይም የወረት ለውጥ ውስጥ እኛ አብረን መጓዝ አንችልም። አንደኛ ከገበያችን አንጻር፣
አንችለውም። ሁለተኛ ዌስት ነው የሚሆነው፣ ቆሻሻ ማብዛት ነው የሚሆነው። ምክንያቱም የተጠቀምን የምንጥለው መሆን የለበትም። የምንገዛቸው ነገሮች ሰስተነብል መሆን አለባቸው፣ ዘላቂነት ያላቸው። ነገም ከነጎዲያም አምና የለበስነው ልብስ ዘንድሮም የሚቀጥለውም አመት ወደፊት 5 10 20 አመትም በተቻለን አቅም ልንጠቀማቸው የምንችላቸውን ነገሮች መግዛት አለብን። አይ ነው በተለይ ዘንድሮ ቀላል ነገር አይደለም። እንደዚህ በጣም ሰስተነብል የሆኑ ፋሽኖችን ማግኘት አስቸጋሪ ነው አውቃለሁ። ግን እንዴት መግዛት እንዳለብን ካወቅን፣ ምርጫችንን ካወቅን፣ ሁሉም ሰው የራሱ ስታይል አለው። የእኛን ስታይል የምናውቅ ከሆነ የራሳችንን ስታይል ፈልገን ካገኘን ሰዎችን ወይም ደግሞ ማስታወቂያን ወይም ፋሽን የኢንዱስትሪውን ወይም ሴሌብሪቲዎችን እያየን እነሱን ማንከተል ከሆነ ስሜታችን ራሳችን የምንከተል ከሆነ የራሳችን ስታይል እናገኛለን። ያ ማለት ደግሞ ሰስተነብል ፋሽን የመከተል እድላችን ይጨምራል። ምክንያቱም ሁሉም ሰው ቴስቱ ሁልጊዜ ሰስተነብል የሆነ ነው የሚሆነው። እኔ የዛሬ 10 15 ዓመት የነበረኝ ቴስት ስቲል አሁንም አለ። ሰምሃው እያደገ የሆነ ነገር እያዳበርኩ እየጨመርኩበት መጣውኝ እንጂ ያልነበረኝን ቴስት አይደለም የማመጣው። ስለዚህ የራሳችንን ቴስት ወይም ስታይላችንን ፈልገን ካገኘን ሰስተነብል ፋሽን ለማግኘት በጣም ቅርብ ነው የሚሆንልን። ምክንያቱም ሁሌ የማይሰለቸንን ነገር መርጠን መግዛት እንጀምራለን ማለት ነው። ሰስተነብሊቲ ማለት ያ ነው። የማይሰለቸን የማይሰለች ጊዜው የማያልፍበት አይነት ምርጫ ማድረግ ከከለር አንጻር ሊሆን ይችላል፣ ከዲዛይን በተለይ ከዲዛይን አንጻር ነው ብዙ ጊዜ ፋሽን መሰረት የሚያደርገው። ከለሩ እንኳን ተመልሶ ዞሮ ይመጣል። ያው ዓለም ላይ ያሉ ከለሮች ውስን ናቸው፣ በተወሰነ ነገሮች ዙሪያ ስለሚሽከረከሩ። ብዙ ጊዜ ዲዛይን ግን ከጀኔሬሽን በኋላ ሊሆን ይችላል ተመልሶ የሚመጣው፣ ከተወሰነ ጊዜ በኋላ ይጠፋል። ስለዚህ በተለይ አሁን ላይ ያሉ ፋሽኖች በጣም ጥንቃቄ የሚያስፈልጋቸው ናቸው። ምናልባት 90ዎች ውስጥ 80ዎች ውስጥ የነበረ ፋሽን ተመልሶ የሚሽከረከር የነበረ ነው። ብዙ ቶሎ ቶሎ የማይሰለች አይነት ነበረ። ስቲል አሁን ቬል ሱሪ 90ዎች ውስጥ ይለበስ ነበረ። የ80ዎቹ 60ዎቹ የተለበሰ ልብስ ነው። ተመልሶ መጣ። አትሊስት ለተወሰኑ 10 ዓመታት አገልግሏል። አይ ቲንክ 10 ዓመት አካባቢ 15 ዓመት አካባቢ አገልግሏል። ገበያው ላይ በደንብ ነበረ። አሁን ደግሞ መልሶ ስኬን ይመቷል። እንደዚህ አይነት በዚክ የሆኑ ነገሮች ፋሽን ወረቱ ቢያልፍም ኢትስ ኦኬ። ግን አሁን ያሉት ግን ይሄ ፋሽን ስናየው በጣም የሚከብድ ነው። ከ1 ከ2 ከ3 ወር በኋላ ልንጠቀመው የማንችለው አይነት የፋሽን ስታይሎች ናቸው ያሉት እና ሰስተነብል ፋሽን ላይ በጣም ጥንቃቄ ማድረግ አለብን። ቀጣይነት ያለው ሁሌ የማይሰለች ነገር መርጠን መግዛት መልመድ መቻል አለብን። ያንን ደግሞ ለማድረግ የእኛን ስታይል የእኛን የፋሽን ምርጫ ቴስታችንን በደንብ ማዳመጥና መረዳት ያስፈልጋል። ሰው ይህንን ይመስል ነበር የኔ 5 ምክሮች ወይም እኔ 5 የረዱኝ ነገሮች እቃ ስገዛ፣ በተለይ አልባሳት ስገዛ፣ ቦርሳ ጫማዎችን ስገዛ የምከተላቸው ራሴን የሚጠይቃቸው እነዚህ 5 መሰረታዊ ጥያቄዎች እነዚህ ናቸው። በጣም በብዙ መልኩ ረድተውኛል። በጣም በብዙ መልኩ ሼፕ አድርገውኛል። እናንተም እንደሚጠቅሟችሁ እንደሚረዷችሁ ተስፋ አድርጋለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ እዚህ ጋር ማስቀምጥላችሁን ቪዲዮ ቼክ አድርጉት። ስለተከታተላችሁኝ አመሰግናለሁ። ባይ ባይ። ቻው።